تجري على تجري على الله لكن ايه ولو تجري على مشال وجبي على مشال بما حصلت عفوا لما تفوق ده ولا سمت شال نعنده هاليلويا بجيت ابي يسوس مولو سلام آمين مولو سلام آمين مولو سلام آمين مولو يفوق سالكم آمين عم مولو تفوق شالش آمين آمين مولو تفوق شالش آمين بجيت ابي يسوس انزي بارك آمين مامي تشوغاراشنا يا ماسنج اف كانسر غلبتش يا مشال ايه نوع يسمشو هذا يسمع ايه نوع يسمشو هذا اغري ولتو يس جتانا ايه منشان ايه دجينا ادي بيو تغير امين ملكوت ملس تارك تغير امين شي فونتنا اغني امين بغيتا بيسوس هيجي ساكالش دستاچو مول يهون مامي تفوسو لشي امين نكون دسالش عندي كومستي استني الموت بيستي عندك يا ناتلي بنو ميغرمي اسو يا لجبتي وات مطفو يا سو بشتا جن عندي ورزي وتو سما هاكين بيت يدش كانسر ان دال بسمتش ورزي بوتا متسا سو سوچ نو مايا تولو بتنسو يصلي لاچوالا سو سوچ نا تولو بلاش سو سوچ كانسر سمتاچو متاچو ليلا مانو سو سوچ كانسر سمتاچو متاچ سو سوچ تولو بي نو زيغاستي يانچي يماصن كانسر نو يانچي يماصن كانسر نو يانچي يماصن كانسر نو بانچي له توتا يالا يانچي يغوبت كانسر نو يغوبت كانسر نو تگابي كيفيتي بالو اوروبيك اند گنينال امين ايسي سوستش يا كل فوز قد لنكو ما بيل ما ايت نونجي بس سوستش كانسر بفوز كنيا بزو انصلي قلال نو تبلو كانسر بالش زي يالا ان متام زي اون دينو متوينيو متام يگر ملينگرش سجمر عندنا لجاتورجن كتلو ماتن كانسر ابيش ان لمبش ماتن جوتا الو عدل عندنا ميونا نجي بتفوس بوالا بتفوسم تي بتلو كايدل انت تفوسش امين لجيزس امين كبر لنا سيد يسوس يا سارة شالا ولا جيتا كم كمان تاتشو يجيبا ولا جيتا إنا ملش ما شلون متجو ودي أغرش أربع كوالا بيينا وندي ميجا متجو ميجا با أربع متجو سكزا واسانا متعرفيو وندي ميجا نما يتعلي وندي مش على زي نازي غاستي يا سرايت جيتا اجزابي كنيغا اندال ما يتفلقالونا ايه عمل كو يكر انت بوروچا اون هيدنا حكيم بيت يمن كانسر نو هاليلويا اس ايتي اتموچين بلا نيغلا لازو ايتي اتموچين بلا بلورا مارسي روميانس دا روميانو گن سيداماوچ با گابچا تسسر هدان ناوندي تچيالش بكا يسو گيتانا امين ابيت گيتال سو اندي درسا امين تمرمرس تايتش اوروبك انزي ورقته ايچه كزا كزي بورا نيگچ تبلو تصليش نا متيجو اون صلي يالو هجي تشيك ارغي
እሺ እኔ ሰላም አይቻለሁ አሜን እሺ እኔ ሰላም በስቲ ሰላም እኔ በስቲ እኔ በማህፀን ካንሰር የማህፀን ካንሰር የሚሞሰው አይደለም የሚሞሰው አይደለም አይደለም በ አይደለም አሜን ነገ ቼክ አድርገሽ ኦሮብ ዝን እንገናኛለን እሺ አሜን እልልታ ጭብጨባችሁ ስማ ስይ ሰላምታ ወደ ቤት ይገባ ሰላምታ ሃሌሉያ ካንሰር አንተ መታቆ ነገር ነው አይደል ካንሰር አንተ መታቆ ነገር ነው ማን ማን ኦስካ ወደበክ አይሲ ናታ ወለዲ ቢጨ ጋር ያያየ ኦስካ ወደክ ወንድ ማታው ኢየሱስ ጌታ ነው እን ወሬ ከሰማ ባለ ልጆችን ጥሎ የሚጠፋ መስሎኝ ለማንም አልተናገርኩም ያሽነዚ ነገታ አግበስ ጋር ታኔ አጋፈ ካዘካ ከታባይ ታውስላማ እን አዘዘተ ናያነና አጋ አንኔ ሳግ ሃሌሉያ አሜን ሰላም በለስቲ ሰላም እንዴት ነህ እግዚአብሔር ይመስገን ጌታ ካንተ ጋር ነው አሜን አንተ እዚህ አዋሳ ነህ አዎ አዋሳ ነኝ አዋሳ ነህ አዎ ሃሪ ሄሚያጎ እሺ ነህ ሃሪ ሄማ ይሄ ሃሪ አላገኝ ይሄ ሃሪ አላገኝ ያያ ጋር ይሄ ሃሌሉያ ለሃሬ ላጋሲ ማከና ሰማኔ እየሰማችሁ ነው እኔ ጌታ ያያ ጋሪ እንደዚ አሳየኝ ከጥሎ ማከና አሳየኝ እንዴት አርጎ ነው ያያ ጋሪ ያያ ንድ ምን ደሰውየ ማከና ሚዘው ይችላል ለዘሌላችሁ ሰሞኑን እንዴት ይባላላችሁ የደርሰ መጣት ይባላል አሜን የደርሰ መጣክ አሜን የደርሰሽ መጣሽ አሜን የደርሰ መጣክ አሜን ትባላላችሁ አሜን ዘርጋጅን ላንተም ማኪና አሜን አሁን ካለበት አሜን እኔ ጌታ አህያ አሳይቶ ማኪና ካሰኝ ለሌ ሁሉ ሁሉቱ ምኩን ዛሬ የምሰራበት ስራውን እሱ ካወቀ ያላገ እኔ አሁን ነው ባይኔ ማየው እንደዚህ ቀጥሮ የለም ሷ ጠራች አህያ አየ ማኪና አየ አሜን ለምን ደሳክ ከነቂታቱ በቅርብ ጊዜ አሜን አያ ወደ ማኪና አሜን ሃሌሉያ አሜን አይ አይዞሽ ጌታ ካንቺ ጋር ነው አሜን ባለሽ ማይጠፋም አንቺም አትሞችም አሜን ካንሰሩ ማይገጥልም አሜን ታረክሽ ተቀየረ አሜን በፍጹም ያንቺ ጉዳይ ማለት ይሆን አሜን ጤናሽ ሙሉ ይመለስ አሜን በጣም ተቸግረው በጣም ተቸግራለች እናቷ ጋር በጣም እንትና በኢየሱስ አይምሮን ቀየረኩ አሜን መልካም አድርጋለሁ አሜን ቻው አሁን ባለሽ እዚህ አለ ይለ እ ያሽ እንደዚህ ከዚህ ከካንሰሩ በፊት ሲጀመር አንቺ ልጅ አትወልጂ ማላለሽ እ ብሏል አሉሽ አሉሽ ብሏል አንቺ ልጅ አለሽ ስንት አመት ነው 11 አመት ስንት 11 አመት ዘርግጂሽ አንተ እስከል አንተ እስከል ምንሽ ነው ካንተ ከራስ ነው ልጅ ሞልተው በል ሃሌሉያ እግዚአብሔር ያለቀው ነገር ይቀጥላል አሜን አትሉ ያዝዩን ያዝዩን ደስ አንቺ ስለሰው ደስ ብሎሽ ነው ስለሰው ደስ ብሎሽ ነው ሱኖረናል ሁሌም ይወርድባታል ይወርድባታል አንድ ቀን ምን ተንብላታከም ደስተኛው ናት ቸርችጂ ያልኳት ያልኳት ዛሬ እግዚአብሔር አሰባት ሃሌሉያ ሰይጣን መጥፎ ነው ክዳን ያለው ሰው ይከዳደረ ጌታ ይባረክ ያጂ እንደዚ ካንሰር እንዳለብሽ ግል ሆስፒታል ለጀን ነበር አህ እንደሱ አዳሬ ላኩ አዳሬ ደሞ ሪፈራል ምን አንሽ አዳ ካንሰር አለብሽ አሉ ካንሰር ስላለ መወለጣችሁ ኦፕራሲዮን እናረጋለን አሉ ብርም አንነበረ እኔ ኦፕራሲዮንም አልሆነ እስቲ አሜን
እሷ ብር ብታገኝ ነው ትሄድ ነበርኩ ለጌታ ሁሉ ቀላል ነው ግን ዛሬ በሚጸልየው በዚህ ቦታ ላይ አንቺና ባለቤትሽ አንድ ላይ መጣችሁ ቢሆን ኖሮ በጣም ብዙ ጉዳይ ቀላል ነበር የሚሆነው አንቺ ከዚህ በኋላ እንደምትቆሚ ከዚህ በኋላ እንደምትወልጂ ከዚህ በኋላ ሰው እንደምትሆኚ ባለቤትሽ መቼም አያምንም ግን ባለቤትሽ አንቺ ምንም ስራ የለሽም ስራ የለኝማ ነይ ተቃበይ ሰው አይደለን ጌታ ተናግሯል ብለሽ አንቺ ከአራት ቀን በላይ ከሰው ጋር አትኖርም ድጋሜ ላትገናኝ ሰይጣን አውቆ እንደወርሰሽ ሁሉ አልቆ እሁድ በዚህ ሰዓት ድጋሜ ላይገናኙ ባልሽ ጠልቶሻል ከዚህ በኋላ አይፈልግሽም ለዛ ነው ከሱ ጋር መታወቀው በዚህ ጉዳይ ላይ አሁን እሷ ብትናገር እሱ አይቀበልም ጠልቷታል እስከን ነው አይደለ ግንበኛ ነው ግንበኛ ነው አስራ አንድ ዓመት ሳትወልድ ቆይታ አሁን ልለያየ ነው አልፈልግሽም ካንቺ ኢልያ በላንቺ አውርቶሽ አያውቅም እው ደራሶ እቃ ካፍለን እንወስዳለን ብሎ ነበረ እህ እይ የሚመጣ እሁድ ቆይ እሁድ ምን እቃ እህ ተከፋፍለን እንለያያለን ተባብላችኋል ከዝቀል ጋር እግዚአብሔር ጣልቃ ይግባ እስከል አሁን እንዴት ነው ደጎ ሎካ ነው ባዳ ታና ሐዋርያ እስራኤል ሐዋርያ ሲቲ ባዳም ሲቲ ሎካ ይማለ ጎዳ ባዳ ይግባ ወሰኒ ወሰላማና አሜን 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 ሳይኒ ሎዋና አሜን ነማቼ ወሳይ ዳይሽኒ አ ወሰይ ቢጀሎ አካ ኢማና ኦካ ፓታና አሜን አሜን ማዳም ኮዮዋ ነጊ ወክ ታጊዮጌ ወሃሪ አነ ወጋጋላ ኢራ ሻይት ረጊዮጋ አጋዳ ኢረ ዳናው ቃላ ገለይ ወጋጋላ ኢራ ሻይቱ አጋ ኢረ ዳናው ቃላ ገለይ ኢስፈዱ ዳን ዱቴ ኢራ ያናይ ወሳ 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 ቹክ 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 ሃሌሉያ ሃሌሉያ እሁድ ቀን ይለያለው ብዬ ነበር ትች ያለው ከሷ ጋር ነው ምኖረው ሃሌሉ አሜን ይሰማኛ ጌታ ካንተ ጋር ነው አሜን እሺ አሁን አንድ ጊዜ እዚህ እኛ ቸርች መተ ልጸልይ ትፈጣለህ ማለት ተሎ አሁን ብትመጣ ይጸልየኩ ስላለው አንድ ላይ መጸለይ አስቤ ነበርና በሞተር አንድ ብትመጣ ብዬ ነው አንቺ ልንታ ና አዩ ና የሉም ሲባል ይኖራሉ አፉ ሲባል ይበዛሉ ስዋለጉ መታ መታ ሩጫቸውን ማንገቶ አይታክቱም ይሄዳሉ አይደግሙም Let's
እናዩ ነበር እዴ ለኔ የሚሆነው ካሰጠ ላንቺ የሚሆነው ወሰጂና ሌላ ምሳና አግባለዋል ላንቺ የሚጠቅመውን እቃ ወሰጂና ከኔ አንቺ ሂጂ እኔ ሌላ ምስት አገባለሁ ወርለት እንለያያለን እንዘመን ያለሽ ሰው ሰጠ ሰው ሲጪ ዘመን ሲጪ ባንቺ ባኩልም ሰው እኔ ባኩልም ሰው ማን ላይ ሰው ይቀመጥና ይቆይ ይከፋፈል ከዛ ባንቺ ባኩልም ሰው ይቀመጥ በኔ ባኩልም ሰው ይቀመጥ እሁድ ቀን ይቃችን ይከፋፈልና 11 አመት አብረን ቆይተናል አሁን መለየት አለብን ሌላ ምስት አገባለሁ ከዚህ በኋላ ካንሰርም መጥቷል ማጸን ላይ ተስፋ እንዳናደርግ አሁን ልታረቁ ነው ልጅ እኮ ዛሬ ጨዋ ሆነ እኮ ታዛዥ ሆነ አሁን በፈጠነ ከመጣ እንጸልያለን በተኩሱ ነሳይ እኔ ምልሽ ታቃለ እዮ ቃል ቀድሞላ ህዝቅኤል ካንተ ከራሴ ወልዳል አሁን ከሷ የምትለቁት አሁን ቀላል ነው አሁን መጸለይ አይከብድም ግን እሁድ እንደኔ ቀጠሮ እያለ ጌታ ቀድሟል አሜን የሰማችሁ ነው የምትወጁ ያንቺ ጉዳይ ከእጅሽ አይወጣም አሜን የምትወዶ ያንተ ጉዳይ ከእጅ አይወጣም አሜን ያንቺ እንደዚህ አሁን ፎስት ፈልጋለሽ ልትፈልጋለሽ አዎ እጥቅም ትፈልጋለሽ አትፈልግም እንዴ ፈልጋለሽ ቀሳልሽ እኮ ትፈልጋለሽ ፈልጋለሽ አይዞሽ ይምጣና እሱ ድጋሜ ትነሻለሽ አንቺ እሱ ከመጣ ወን አንድ ላይ ጸልላቸዋለሁ ይምጣሱ ምቼራ አይ ምቼ ባይቻለ ያጂ ደስ ያጂ ያጂ ጉደቀላ ነው ነይ ቆይ የሰው የጉበት ካንሰር ማለት እሷ መጥፎዛ መቼ መሰላት ንግግር እንደጨረስኩ አቤት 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 አሃ ማከን ከደን ባይናፈስከው ቤቴና ደረስክልኝ ለምስጋና በቃው እኔም ዘ በቃለፈ መከራው ተረሳ ያሁን እንደ ማርያም ከበረ ልቤ ተነሳ ላመስገነው አምሮብኛል ቀኔ ላዘምለት ልቀኛ ድስቅኔ ላመስገነው አምሮብኛል ቀኔ ላዘምለት ልቀኝ ላመስገነው ላመስገነው አምሮብኛል ቀኔ ላዘምለት ልቀኛ ድስቅኔ ማቀን ቀጤ እምባዬን አበስከው ቤቴን አየው ደረስክልኝ ለምስጋና በቃለፈ መከራው ተረሳ ያሁን አበዛ እንደ ማርያም ከበር ረጥቶት ያለው ለጌታ ቤት ላመስገነው አምሮብኛል ቀኔ ላዘምለት ልቀኛ ድስቅኔ ላመስገነው አምሮብኛል ሃሌሉያ አብራችሁ ነን አብሮ ናችሁ ለብቻ ነው ናይስ አብራችሁ አይደሉ አብራችሁ ናችሁ ሃሌሉያ ያሽ እንደዚህ ጠላቶቻችሁ በጉበት አይታማ መጥፎ በሽታ ነው የካንሰር ቆንጆ የለም ግን የጉበት ካንሰር ይብሳ ተንኮሉ ከባድ ነው ኦርባብቀ ወረቀት ይዘሽ እዚህ ጋር ሆነሽ ነው ማገኝሽ ለመስክርነት ስትሄጂ ነገ ስትሄጂ አስራት አቤት ነገ ስትሄጂ
ነገ ጧት ስትሄጂ የምን ካንሰር ነው ማን ነው እንደዚህ ያለሽ ነው የምትባዩ ትክሩ መጣና ጠየቀ ዛሬ ታመልካለ ወይ ሁኔ ተመጣና ጠየቀ ዛሬ ታመልካለ ወሎስኪ በሽታው መጣና ጠየቀ ዛሬ ታመልካለ ወይ አው አመልካለ ይሰማ በታ አመልካለ አቤታ በታ እንታጀብ ጀባይ ሰማ ችግሩ መጣና ጠየቀኝ ዛሬ ታመልካ ወይ ሃሌሉያ ማሜ ያንቺ ጡትሽ ያዥ ማጽነሽ ያዥ ማጽነሽ ያዥ ጀርባሽ ያዥ ጉልበትሽ ያዥ ጭንቅላትሽ ያዥ በእውነት ተፈውሰሻል አው አመልካለሁ ኧረ ይሰማል እንታ አመልካለሁ ችግሩ መጣና ጠየቀኝ ዛሬ ታመልካለህ ኦ ያሬ ሁኔታ መጣና ጠይ አቤት አቤት ዛሬ ታመልካለህ እልልታ ያለው ሰው አዎ አመልካለሁ በጣም አመልካለሁ በጣም እንዲህ በል እስኪ አልከሰርኩም አላፈርኩም ጌታን ገታ ብዬ ተብላተ ዛሬ ብዙሃል ምስጋናዬ አልከሰርኩም አላፈርኩም አንተናንተ ብዬ አልከሰርኩም አላፈርኩም ጌታን ጌታ ብዬ ከብላተ ዛሬ ብዙሃል እረጅም ጀባ ልታ ይሰባላ ብዙሃል ምስጋናዬ ብዙሃል ምስጋና ብዙሃል ምስጋናዬ ብዙሃል ምስጋና በገናዬን ከተሰራ አውረዱልኝ መዝሙር ልዘምር ሁኔታዎች ሳይቀያ አውቀበት የለም ላንተመን ቢቀሞናስ በገናዬ ከተሰቀ ይውረድና ቀኔ ልቀኝ ሁኔታዎች ሳይቀያ እልታጅዋት ያለው ለጌታ ልቤ ሃሌሉያ ተባረክልን ማሜ እንዴት ነሽ ጌታ ካንቺ ጋር ነው አሜን ትመሰክሪያለሽ አዎ ደስ ያለሽ አክብሬ ዞር ብለሽ አይተሽ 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 አንድ በሽታ ካለብሽ እኔ እጠየቃለሁ አሜን ኢየሱስ ጌታ ነው ኦሮብከን እዚህ ቦታ እንገናኛለ አሜን ለያም ትፈልጋለሽ ምን ይሁን ልጆችሽ ልጆቼ ፍራ ማሎኑ እኔም እነሱ ይያሉ እኔም አላለፈኝም ከልጅነት ጀምሬ ችግሬ ችግሬ ነው እነሱም አልላቶ ምን እንደሆነ ልጆችሽ አቸግሩሻ አሸጉሩ ግን ምንም አልፍላቸው ምንም ምንም ፍሬያማ አይደሉም እኔም በመከራ አለፍ እነሱም ዘርግጅሽ ዘላለም በይ ዘላለም እናቴ እናንቴ እናቴ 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 ምን አላሽ እናቴ ሽባ ሆነሽ ሽባ ሆነሽ አልጋቁረኛ ሆነሽ አልጋቁረኛ ሆነሽ የ11 አመት ጥያቄ የ11 አመት ጥያቄ የ11 አመት ጥያቄ ዛሬ ማታ ዛሬ ማታ ይመለሳ ሰይ ሰይ አንተ አይደለም ሞሂ ረዳቴ በጭንቅ ዘመን ረፍቲ ድምቀቴ የደስታ እረጅወት ያለዚህ በሰው ካለ ያለ ሌላ ንያሚ ይህኖ ብዬን ኳን የማደሰብክ የደስታ ይገኑ ባለ ብቻ ይታይበት ይሄ ተመስገን ተመስ ተመስገን ተመስ ተመስገን ተመስ እልብታ ይሰማና
تمسكن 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 تمسكن. هللويا عند كوتش وسيم عليكم اسكار سبع جنبال يانشو غدا بيتي بيا مدير ميشالا يدلى لزوم دومو غدا كابادنا علي يالاتنا هاك موت باتيكل مرمروان جليلا لكال امين ليلا سلام على الله ايننا واجزاري ماتا اسو متا ازيبو دا قوما ستي ناغر نميغا باتشو قوم ازيلي اسو كيتبيا ووجي موتات كارتو علاتي لغزيو تبلو يوتسيتا مدانتو ما اندالغا زا غزيبي يالاين جي اندسو منانن كيتبيا ووجي انكم بتوجي اتفوشن بلوينيال مانورا تشي كارغش اورو بن نغنانيال هاليلويا اسو اسو ملكو عامر وفرام وي وفرام ايدل وفرام ها وفرام نوتش كنغه سينجو جمرو 100% مولو قاين بارت شباكو نميو نو يو بغيتا فيت اني انت زاري نو باينه مايك جن اونم اندزانا نو ها اونم بارتي اند غون بارت شبا ني اوكي هينياو قاين نو لك نو اي بارت شبا اونتن نو اه اني يغرملين غراچ استي امين ملكو عامر وفرام ايدل نو او من ناغت جاي ملاصو على تمچن اسو زمرو يدبچو عامرو بت اني كسانيو جمرو 100% شباسو نايو اونس دمو 100% تفوسو ياغلكلا امين كبر لا سيغيتا كبر لنا سيتو يسوس ليتفاد للتا يوتيالو ساتم جاباس كده يا بير اه هللويا يتناغر اغزابير اندو اني امن الله اجوچو سرا جمرو سرا جمرو سرا جمرو سرا جمرو سرا جمرو ارگه جن كنغار اندزي ارگه كفرگ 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 ارگه اندزي ارگه اندزي اه ارگه ارگه قول سلام علينا كذيب ولا استي امين امين اهو دي نبرنا زملاء ارك اندزي ارك اهو بجيتا بيسوسم ارك زملاء كذيب ولا مول فوس ارك سلام انت ملس اني بجيتا فتوني انا بنناغرا 100% شباسو نبري باين اهو نمايا ويس الي على لينيا وي على كومم زي بلا كوتش بلوال انت بيوتي دلنيا نك سي اني بلسي اني لمنغستم لمنغستم لا ابي ذكر سنات لا عبات بيت كويتو ملاسو لو يفوسا ها بلسي تفوزي نايزو وندمي هاكا يفوزالجو سويا درغالجو سويا غنا غنا بزو سو بزيج يفوسان امين بزو سو يفوسان امين سلام عليك يا الله امين كوتش بالتفوسال
Hallelujah. Ese ulachu jachu ndiyergo. Ejo chachu shiba ayhonem. Igro chachu shiba ayhonem. Ejo chachu shiba ayhonem. Mata and say, if I was on a door, if I was on a door, you saw that, so we had a god. Come on, get up, if I was on a door, if I was on a door, so we had a Yeah,
كزي وتي سمو تول لسوس رابر اندي كفن صلي ان انت زرقو جاچو ودزي تمبركو صلي لاچ تمبركو زرقو جاچو ودزي يتينيو مرغم بيون زاري يسبر امين يمانم اف بيون اون ينسا امين يسيديان سرا بيون ما اون يفرس امين بانت فقاد تزغا غد كونم اون غتا اغزابري اون فقاد يهون امين بفصوم بلجي يباركو بتأنا يباركو، بسرا يباركو، بفيناس يباركو، بلجوج يباركو، لا أسران دا بيت بادو كويتو كذي بولا بيسوسم ما هسنو بادو أيهون، سلامو يملس، أواج يشار، إيه كانس ينسا، كأي سامي مزغنا كذي يهون، تسنو هولو يودك أيهون، يته واندو ملليت أيهون، بيسوس فريا ما يهونو، بكيتا بيسوسم، غباي كومو لكيتا كبيا متال. I was an angel,